ሰላም ይህ ቃና ዜና ቅምሻ ነው የዕለቱ ዋና ዋና ዜናዎች የጤና ሚኒስቴር የኮቪድ-19 መከላከያ ክትባት ከመጪው ቅዳሜ አንስቶ መሰጠት እንደሚጀምር አስታወቀ። መርሃ ግብሩ የሚጀምረው ለሁሉም ክልሎችና የከተማ መስተዳድሮች ነው። ክትባቱም በመጀመሪያ ለቫይረሱ ተጋላጭ ለሆኑ የጤና ባለሙያዎችና ሰራተኞች እንዲሁም እድሜያቸው ከፍ ያሉና ተጓዳኝ ህመም ያላቸው የህብረተሰብ ክፍሎች እንዲያገኙ እንደሚደረግ ተቋሙ በማህበራዊ የትስስር ገጹ አስነብቧል። አሁን ክትባቱን ለመስጠት የሚያስችሉ ቅድመ ዝግጅቶች ማለትም ስልጠናዎችን መስጠት፣ ክትባቱን ማሰራጨትና ክትባቱን መውሰድ የሚገባቸውን የህብረተሰብ ክፍሎች የመለየቱ ተግባር እየተደረገ መሆኑ ተገልጿል። ቃና ከየትኛው የእድሜ ክልል ጀምሮ ያሉ የህብረተሰብ ክፍሎች ክትባቱን እንደሚያገኙ፣ በምን ያህል ጣቢያዎች እንደሚሰጥ፣ የጸጥታ ችግር ባለባቸው የአገሪቱ አካባቢዎች ስለሚኖረው ሁኔታና ተያያዥ ጉዳዮች ከጤና ሚኒስቴር ለማወቅ ያደረገው ጥረት አልተሳካም። ኢትዮጵያ በኮቫክስ ዓለም አቀፍ ጥምረት በኩል የመጀመሪያ ዙር የሆነውን 2.2 ሚሊዮን የአስትራዜኒካ ክትባት ያለፈው እሁድ መረከቧ ይታወሳል። ሱዳንና ሳውዲ አረቢያ በቀይ ባህር ላይ ኢንቨስትመንት ማከድ በሚቻልበት ሁኔታ ላይ መምከራቸው ተገለጸ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በሳውዲ አልጋወራሽ ልዑል መሐመድ ቢን ሰልማን ጋባዥነት የሀገሪቷን ውጭ ጉዳይና የገንዘብ ሚኒስትር ያካተተ ከፍተኛ ልዑክ ቡድን ይዘው ትላንት ማምሻውን ሪያድ ገብተዋል። ሐምዶክና ልዑካቸው ከልዑል ቢን ሰልማን ጋር የተወያዩ ሲሆን የካቢኔ ጉዳይ ሚኒስትራቸው ኢንጂነር ካሊድ ኦማር ውይይቱ ውጤታማ፣ ወዳጃዊና በሁለቱ ሀገራት ግንኙነት ውስጥ አዲስ ምዕራፍ የከፈተ ነው ብለዋል። ሁለቱ ወገኖች በቀይ ባህር ደህንነትና ኢንቨስትመንት ላይ መምከራቸው የተገለጸ ሲሆን በስፍራው ሽብርተኝነትና ደህንነትን መቅረፍ የሚያስችልና ስፍራው ወደ ትልቅ የልማት ቦታነት የሚቀይር መዋለ ንዋይ ማፍሰስ በሚቻልበት ሁኔታ ላይ መምከራቸውን የሱዳን ጠቅላይ ሚኒስትር ቢሮ አስታውቋል። በተጨማሪም ሳውዲ በሱዳን የተለያዩ ዘርፎች መዋለ ንዋይ ለማፍሰስ ቃል መግባቷን የሱዳን ዜና አገልግሎት ዘግቧል። ስለ መዋለ ንዋዩ ዝርዝር ጉዳይ የተገለጸ ነገር የለም። ኢትዮጵያና የዓለም ባንክ 137.3 ሚሊዮን ዶላር የሚያወጡ ሁለት የእርዳታ ስምምነቶችን ዛሬ ተፈራረሙ። የመጀመሪያው ድጋፍ 14.8 ሚሊዮን ዶላር የሚያወጣ ሲሆን በዓለም ባንክ በኩል ከዓለም አቀፍ አጋርነት ለልማት የተገኘ ነው። ይህም መንግስት የኮሮናን ተጽዕኖ ለመቀነስ የሚያደርገውን ጥረት ለመደገፍ የሚውል ነው። ሁለተኛው 122.5 ሚሊዮን ዶላር የሚያወጣው የድጋፉ ስምምነት ደግሞ ለአጠቃላይ ትምህርት ጥራትና ተደራሽነት ላይ ይውላል። በዚህ መሰረት በቫይረሱ ሳቢያ ተቋርጦ የነበረውን ትምህርት እንደገና ለማስቀጠልና በቀጣይ ቫይረሱ ለማገገምና ለመቆጣጠር የሚሰሩ ተግባራትን ለማገዝ የሚውል እንደሆነ ተገልጿል። ስምምነቶቹን የተፈራረሙት የገንዘብ ሚኒስትር ዴታ ያስሚኑ ሀብረቢና በኢትዮጵያ የዓለም ባንክ ዳይሬክተር ኦስማን ዲዮን ናቸው። የኢትዮጵያ ጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት ባለፉት 7 ወራት ወደ ውጭ ሀገራት ከተላኩ የጨርቃጨርቅ ምርቶች ከ87 ሚሊዮን ዶላር በላይ የውጭ ምንዛሬ መገኘቱን አስታወቀ። ኢንስቲትዩቱ ይህንን ያስታወቀው የ7 ወር የእቅድ አፈጻጸሙን ትላንት በቢሾፍቱ በገመገመበት ወቅት መሆኑን በማህበራዊ የትስስር ገጹ አስነብቧል። በ7 ወራቱ 82.86 ሚሊዮን ዶላር ለማግኘት ታቅዶ የነበረ ሲሆን 87.47 ሚሊዮን ዶላር ማግኘት መቻሉ ተገልጿል። አፈጻጸሙም የእቅዱን 106% መሆኑ ተመልክቷል። ለአፈጻጸሙ ከፍ ማለት በአገር ውስጥ የሚገኙ ኢንዱስትሪዎችም የኮቪድ-19 ተጽዕኖ ተቋቁመው ምርታቸውን እንዲያሳድጉ መሰራቱ በምክንያትነት ተጠቅሷል። በአፈጻጸም ረገድ አልባሳት 83.26 ሚሊዮን ዶላር በማስገኘት ከፍተኛ ቦታ የያዙ ሲሆን ከተለያየ አይነት ጨርቃጨርቅ የተገኘው 2.44 ሚሊዮን ዶላር ቀጣይ ከፍተኛ ገቢ ሆኗል። በወራቱ ከክር 1.03 ሚሊዮን ዶላር እንዲሁም ከባህላዊ አልባሳት 740 ሺህ ዶላር ተገኝቷል።